ቤተሰቦች እንኳን በሰላም ወደ ቻናሌ በድጋሚ መጣችሁላለሁ። ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ወደፊት እየሰራችሁ አላችሁ። ዛሬ ደግሞ በተለምዶ ለፍታችን ተቀማቸው ነገር ግን ከጥቅማቸው ይልቅ ጉዳታቸው የሚያመዝን የተለያዩ ወደ አምስት የሚሆን ነገሮችን ነው። እነዚህን ነገሮች በማወቅ እና በመረዳት ለፍታችን ላይ የሚያደርሱትን ጉዳት መከላከል እንችላለን ማለት ነው። ባለመጠቀም ነው መከላከል የምንችለው። በመጀመሪያ የጥርስ ሳሙና። እንግዲህ የጥርስ ሳሙና በውስጡ ካልሽየም ካርቦኔት አለው። ይህ ለቆዳችን ለፊታችን ቆዳ በጣም ጥሩ አይደለም። ብዙ ጊዜ ሰዎች ፊታቸው ላይ ቡግርነት ላይ ነገሮች ሲወጣባቸው ይህን ነገር ይጠቀሙታል። የጥርስ ሳሙና ማለት ነው እንደማጥፊያ ይጠቀሙታል። ነገር ግን ጥሩ አይደለም፣ ቆዳችንን ይጎዳዋል። በተጨማሪ ደግሞ በውስጡ ያለው እንደ ሱፐርመንት ወይም ደግሞ ፔፐርመንት እንደ ፍሌቨር ሆኖ የሚገቡ ነገሮች ከፀሐይ ጋር በሚደባለቁበት ጊዜ ወተን የፀሐይ በሚያገኘው ጊዜ ማለት ነው ቆዳችን እንዲቆጣ እና እንዲበላሽ ያደርገዋል። ስለዚህ የጥርስ ሳሙናን ፊታችን ላይ መጠቀም የለብንም። ሲጀምር የጥርስ ሳሙና የተገዛው ለጥርስ መፋቂያ ማጽጃነት ነው እንጂ ለቆዳ አይደለም። ስለዚህ የጥርስ ሳሙናን ፊታችን ላይ ባለመጠቀም ፊታችን ላይ የሚደርሰውን ጉዳት መቀነስ ማስወገድ እንችላለን ማለት ነው። ሁለተኛው ደግሞ የሞራ ሳሙና በማለት በተለምዶ የምንጠራው ነው። የኖራ ሳሙና እንግዲህ በምንጠቀምበት ጊዜ ፊታችንን አይጠቅመውም፣ ይጎዳዋል። ለምሳሌ በውስጡ የሚገኘው ሶዲየም ሎረን ሰልፌት፣ ይህ ንጥረ ነገር ሳሙናው አረፋ እንዲሆነው ወይም እንዲኩረፈረፍ የሚረዳው ነው እና በውስጡ የሞራ ሳሙና ማለት ነው ይህ ስላለ ፊታችንን ቆዳውን ያደርቀዋል። ስለዚህ ይህንን ንጥረ ነገር ቆዳችንን የማድረቅ የማበላሸት ነገር ስላለው የሞራ ሳሙና በምንጠቀምበት ጊዜ በመጀመሪያ ለፊት ተብሎ የተሰራ መሆኑን ማረጋገጥ ይኖርብናል። በመቀጠል ደግሞ ለፊታችን ይስማማል ወይ፣ ምክንያቱም ለደረቅ ፊት፣ ለኖርማል ፊት እና ለወዛማ ፊት የተለያዩ ናቸው መጠቀም ያለብን ነገር። ስለዚህ ይህ ሳሙና ለኔ ይስማማል ወይ፣ ለፊት ነው የተሰራ ወይ የሚለውን ነገር ማረጋገጥ ይኖርብናል። ከዛ በኋላ ፊታችን ላይ መጠቀም እንችላለን። አለበለዚያ ግን ለሰውነታችን መጠቀም እንችላለን ሌላውን ቢሆን። ነገር ግን ባንጠቀመው የተሻለ ነው። ፊታችን ላይ ግን መጠንቀቅ አለብን። ለሳሙናው ራሱ እንደ ከለር ነገር አንዳንዴ ይጨመርበታል። ያ የሚጨመረው ከለር ራሱ ፊታችንን ይጎዳዋል ማለት ነው። በከለር ተብሎ በሚጨመርበት ነገር ውስጥ ያለው ንጥረ ነገር በራሱ ለቆዳችን ጥሩ አይደለም። ከለር እንኳን ባይኖረው እንደዚህ የሚያኩረፈርፈው ንጥረ ነገር እና ሌሎችም በአጠቃላይ ፊታችንን ያደርቃሉ፣ ይጎዳሉ። ስለዚህ የሞራ ሳሙናን ፊታችን ላይ ባለመጠቀም ፊታችንን ጤንነት፣ የቆዳውን ጤንነት መጠበቅ ይኖርብናል ማለት ነው። ከዚህ በተረፈ እንግዲህ በፍጹም አለመጠቀም ያለብን ይህን ነው የምለው ስለ የሞራ ሳሙና። ሶስተኛው ደግሞ ቦዲ ሞይስቸራይዘር ነው። ቦዲ ሞይስቸራይዘር እንግዲህ እንደ ስሙ የተሰራው ለፊታችን ሳይሆን ለሌላ የሰውነት አካላችን ነው። ስለዚህ ቦዲ ሞይስቸራይዘርን ፊታችን ላይ መጠቀም የለብንም ማለት ነው። ለፊታችን ተብሎ የተሰራ ቦዲ ሞይስቸራይዘር ፈልገን ለእኛ የሚስማማ መሆኑን እርግጠኛ ሆነን
ከተቻለ የህክምና ባለሙያ ወይንም ደግሞ እንደዚህ ቆዳ ባለሙያዎችን በማማከር የትኛው እንደሚስማማን በመምረጥ እርግጠኛ በመሆን ፊታችን ላይ የፊት ፌስ ሞይስቸራይዘር ወይ ፊት ሞይስቸራይዘር ሆነት መጠቀም ያለብን እንጂ ለቦዲ ተብሎ ተሰራ ለሰውነት ተብሎ ለሌላ የሰውነት አካላችን ተብሎ ተሰራውን ፊታችን ላይ መጠቀም የለብን። በጣም ጥሩ አይደለም። ምክንያቱም ፊታችንን የቡግር ሊያወጣል ሽፍታ ያወጣል እንዴ ያየበቃ ፊት ላይ የሚወጡ ነገሮችን የማውጣት እድሉ ከፍተኛ ስለሆነ ለሰውነት ተብሎ የተዘጋጀ ሞይስቸራይዘር አይነት ፊታችን ላይ መጠቀም የለብንም። አራተኛው ደግሞ ፔትሮሊየም ጄል ወይንም ደግሞ ቫዝሊን ብለን የምንጠራው ነው። ፔትሮሊየም ጄል ሲጀምር ፔትሮሊየም ለፊት ፈጽሞ የሚሆን አይደለም። የተገኘው ራሱ ግን የተስጀመር ፔትሮሊየም ቤሪየርስ ስር ነው የተገኘውና ለፊት የሚሆን ነገር አይደለም። ስለዚህ ፊታችን ላይ ወይ ቆዳችን ላይ ባጠቃላይ ቆዳችን ላይ ሰውነታችንን መንካት የለበትም ማለት ነው ቫዝሊን። እንደውም ቫዝሊን በቤታችን ካለ ብናስወግደው መልካም ነው። ምክንያቱም ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። አሁን ለምሳሌ ፊታችንን ቫዝሊን በምንቀባበት ጊዜ ፊታችን የፊታችን ቀዳዳዎች ይደፍናል። ስለዚህ ምን ይሆናል ማለት ነው ያኔ ቡግር ሽፍታ የተለያዩ ነገሮች ላይ ፊታችን ላይ የመውጣት ነገር ይታያል ማለት ነው። ወዛም የሆኑ ሰዎችም እንደዚሁ ያለባቸው ቡግር ካለ ወይ የተለያየ ነገር እየባሰ ነው የሚሄደው ፊታችን ላይ ያለው ነገር እንጂ እየተሻሻለ አይሄድም። ስለዚህ በተቻለ መጠን ቫዝሊንን ሰውነታችንን ባይነካ መልካም ነው። ቫዝሊንን ከመጠቀም ይልቅ ግን ከቢዋክስ የሚሰራ ከንብ ማለት ነው የሚሰራ አለ። እሱን መጠቀም የተሻለ ነው፣ ቆንጆ ነው። እሱን መጠቀም ተመራጭ ወይም አማራጭ ይሆናል። ስለዚህ ቫዝሊን በተቻለ መጠን ሰውነታችንን ፊታችንን ላለማስነካት መሞከር አለብን። በዚህ መልኩ ለፊታችንም ሆነ ለሰውነታችን ቆዳ ጤንነቱንም ውበቱንም እንደጠበቀ ሆኖ ቆንጆ ሆኖ እንዲኖር መርዳት እንችላለን ማለት ነው ቆዳችንን። አምስተኛው እና ለዛሬ ለመጨረሻ ይዤላችሁ የመጣሁት ደግሞ አልኮሆል ነው። አልኮሆልን ብዙ ጊዜ ወዛማ ፊት ያላቸው የሌላቸው እንዲሆኑ ፊታቸውን የመጥረግ በአልኮሆል ልምድ ያላቸው ሰዎች አሉ። በተለይ ወዝን ያጠፋልናል፣ ይቀንስልናል በሚል ማለት ነው። እውነት ነው፣ ለጊዜው ወዝን ይቀንሳል። ነገር ግን ሲጀምር በአልኮሆል በምንጠርግበት ጊዜ ፊታችንን የሚሆነው ምንድን ነው የሚጠቅመንም የማይጠቅመንም አልኮሆል ነው። ሁሉንም ነው ጥርግ አድርጎ የሚያነሳው። ስለዚህ ፊታችን የሚያስፈልገው የወዝ ወይም ደግሞ የራሱ የሆነ ቅባት እሱንም ያጣል። ከእንደገና ደግሞ ፊታችን ሁሉ ነገር በሚያጣ ጊዜ በሚቀንስበት ጊዜ ማለት ነው አልኮሆል እንዳጣ ስለሚገባው አሁን ካለን ወይም ከነበረን በላይ አድርጎ ነው የሚያመነጨው ማለት ነው ወዝን። ስለዚህ በመጠቀማችን አልኮሆል ይወዛችንን ይበልጥ እናበዛለን እንጂ አንቀንሰውም። ለጊዜው ለትንሽ ደቂቃ አው ሊቀንስ ቀንሶ ሊታየን ይችላል። ነገር ግን በቀጣይነት እየበዛ ነው ወዙ የሚሄደው። ስለዚህ በተቻለ መጠን እንደውም የምንገዛቸው ነገሮች ራሱ ለመጠቀም ለፊታችንም ሆነ ለሰውነታችን ማለት ነው ውስጣቸው አልኮሆልን እንደማያካትቱ በማንበብ ማረጋገጥ ይኖርብናል። ብናረጋግጥ መልካም ነው። ካልሆኑ ይህንን የአልኮሆል ዝም ብሎ እያነሱ ለፊትና እንደዚህ ለሰውነት ለወዝ መጣረጊያ ማድረግ መጥፎ ነው ማለት ነው። ምክንያቱም
ሲጀምር ለነገርኳችሁ ወዘው እየበዛ ነው የሚሄደው ድጋሚ ወሲ ይወጣ ማለት ነው በስቶ ነው የሚወጣው ከእንደገና ደግሞ ቆዳችን የሚቆጣል እንዲቀየም ሆን ሽፍ ማለት ነገር የመድረቅ ነገር ይኖርበታል ስለዚህ አልኮሆልን በተቻለን መጠን በሚጠቀማቸው ነገሮች ሁሉ አለመኖራቸውንም ማረጋገጥ ይኖርብናል ማለት ነው እንግዲህ ለዛሬ እነዚህ አምስት ነገሮች ፊታችንን ፈጽሞ ማስነካት የለብንም ብዬ እየቀረብ ያለሁ ለሚቀጥለው ቪዲዮ ደግሞ ሌላ ነገሮች እስክገናኝ ድረስ ዛሬ በዚህ ቃል አንዳችን ለአንዳችን መልካም እንሆን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ ላይክ ኮመንት ማድረጉልኝ የተረፈ ሰላም ሁኑ ቻው